ሰዎች በተለያዩ የሥራ ዘርፎች ተሰማርተው ራሳቸውና ቤተሰባቸውን ከማገዝ አልፈው ሀገራቸውን ያገለግላሉ። በተለያዩ የሥራ መስኮች በመሰማራት በተለያዩ ተቋማት በመንግስት ወይም በግሉ ዘርፍ በሥራው መሰረት ተቀጥረው መስራት ይጠቀሳል። በአሰሪና ሰራተኛ መካከል ያለውን የሥራ ግንኙነት የሚመራ የሕግ ማዕቀፍም አለ። በአሰሪና ሰራተኛ የሚፈጸም የሥራው አዲስ መሐመድ ባላለሁ ጠበቃና የሕግ አማካሪ ነኝ። እንግዲህ የሥራው ማለት በአዋጅ ቁጥር 1156 2011 የወጣ ሲሆን ቀደም ሲል አዋጅ ቁጥር 377 ነበረ። እሱ ተሽሮ ይሄ የቅርብ ጊዜ የወጣው አዋጅ ነው። ብዙ ነገሮችን አካቶ በጣም ተሻሽሎ ለአሰሪም ለሰራተኛም ጥሩ በሆነ መንገድ ወጥቷል የምንለው ሕግ ነው። አዋጅ ቁጥር 1156 2011 ይባላል። በዚህ አዋጅ አንቀጽ 3 አንድ መሰረት በአሰሪውና በሰራተኛው መካከል ቅጥር ላይ የተመሰረተ የሚደረግ ውል ማለት ነው። የሰራተኛ ውል ማለት አንድ ሰራተኛ ቅጥር ተፈጽሟል ወይም ደግሞ የስራ ውል አለው የምንለው ምን ሲፈጸም ነው የሚለውን በተመለከተ በአዋጁ አንቀጽ 4፣ 3 እና 6 ላይ በግልጽ ተቀምጧል ማለት ነው። የስራ ውሉ የስራውን አይነት፣ የስራ ቦታውን፣ ደሞዙን እና የአከፋፈል ስርዓቱን፣ ውሉ ጸንቶ የሚቆይበትን ጊዜ ለአንድ ዓመት ነው፣ ለስድስት ወር ነው፣ ለሁለት ወር ነው የሚለውን፣ የቀጣሪና የተቀጣሪውን ስምና አድራሻ የሁለቱንም የግራ ቀኙ ማለት ነው። በተለይ ደግሞ የተቀጣሪውን እድሜ፣ አድራሻ እና የሁለቱም ፊርማ የያዘ መሆን አለበት ነው። ይዘቱ ላይ በብዛት እነዚህ ነገሮች ይካተታሉ። ግን እንደ ድርጅቱ እንደ ፋብሪካው አይነት ሁኔታ እዛ ላይ የሚዘረዘሩ ነገሮች ይኖራሉ። ተጨማሪ የስራ ጊዜዎች የሚወስን ቢሆን ለምሳሌ የሚጠቀመው ሰዓት ረጅም ሰዓት ከሆነ፣ አጭር ሰዓት ከሆነ፣ የዊኬንድ የሚጠቀም ወይም ደግሞ የእረፍት ቀኖችን የሚፈልግ የስራ ባህሪ ከሆነ፣ ሌሊት የሚሆን ከሆነ እነዚህ ነገሮች በግልጽ ተጽፈው እዛ ላይ የስራ ውሉ ላይ በዛ አግባብ ይገለጽና ይደረጋል ማለት ነው። አንድ የስራ ቅጥር ሲፈጸም ሰራተኛው ለስራው ያለውን አቅምና ችሎታ ለመፈተሽ የስራ ላይ የሙከራ ጊዜ ይሰጣል። በሙከራ ጊዜ ተቀጣሪው አቅሙን ማሳየት አለበት። ካልቻለ አሰሪው የማሰናበት መብት አለው። የሙከራ ጊዜ ከጨረሰ ግን አሰሪው በሰራተኛው ስራ እንደተስማማ ይቆጠራል ይላሉ ጠበቃና የሕግ አማካሪ አዲስ መሐመድ። የሙከራ ጊዜ ሰራተኛን በተመለከተ እንግዲህ በአዋጁ አንቀጽ 11 ንዑስ ቁጥር 3 ላይ በግልጽ እንደተቀመጠው ለ60 ቀን ሙከራ ጊዜ ይቀጠራል ማለት ነው። በህብረት ስምምነት በሌላ አኳኋን ካልተወሰነ በስተቀር አንዳንድ ስራዎች የተወሰነ እንደ ስራው ባህሪ ሌላ ስምምነት መስማማት የሚጠበቅባቸው ሲሆን የህብረት ስምምነት በሌላ ሁኔታ ሊስማሙ የሚችሉበት እድል አለ። ከዛ ውጭ ግን 60 ቀን ነው ማለት ነው የሙከራ ጊዜ የሚሆነው። የህብረት ስምምነት የተባለው ለዛ ነው። እንደ ስራው ሁኔታና ምናምን አንዳንድ ስራዎች የተወሰነ ተጨማሪ ጊዜ የሚፈልጉ ወይም ደግሞ የተለየ ስምምነት ሲኖሩ እነሱ አብረው የሚታዩበት አግባብ አለ። ከዛ ውጭ ግን 60 ቀን ነው የሙከራ ጊዜ ማለት ነው። የሙከራ ጊዜ የተባለበት ምክንያት ምንድን ነው? ለሙከራ ጊዜ የተቀጠረ ሰራተኛ በዚህ ጊዜ ውስጥ አይተውት ለድርጅቱ ወይም ለስራው ፊት አያደርግም ወይም ብቁ አይደለም ብለው ካሰቡ ማስጠንቀቂያ፣ የስንብት ክፍያ ምናምን የሚባሉት ምንም ሳይጠበቅበት ሰራተኛው ማሰናበት ይችላል ማለት ነው በዛ ጊዜ ውስጥ። ነገር ግን ይህንን አልፎ ከሙከራ ጊዜ በኋላ አልፎ አንድ ቀን የሚቆይ 10 ቀን የሚቆይ 20 ቀን የሚቆይ በቃ እንደ መደበኛው ሰራተኛ ጊዜው ካለቀ በኋላ ከቀጠለ ከተቀጠረበት ጊዜ ጀምሮ እንደ ማንኛውም ሰራተኛ እኩል ትሪት ይደረጋል የሚለው ስለዚህ በዛ አግባብ እንደ መደበኛ ሰራተኛ ተቆጥሮ ጉዳዩ ይቀጥላል ማለት ነው። አሁን አንቺ ስታነሺው ያስታወስኩት በጣም ብዙ ሰው እኔንም እንደ ባለሙያ የሚጠይቁኝ ማለት ነው የስራ ውል አልሰጡንም ሰው እንዴት እናደርገው? ስራውን እንዲሰጣችሁ አይጠበቅም። በቃ ስራውን እስከሰራችሁ ድረስ ቀጥሉ። ኤኒቲንግ ሮንግ ወይም ደግሞ ኤኒ ታይም ሰራተኛ አይደላችሁም የሚያስብል ነገር ከመጣ እናንተን ካለ እንደ ማንኛውም በጽሁፍ ተሰጥቶት እንደሚሰራ ሰራተኛ ክስ መመስረት፣ መብታቸውን መጠየቅ ምናምን የሚችሉ መሆኑን ብዙ ምክር የምንሰጥበት አግባብ አለ። ይሄ ነው ህጉ የሚለው ይሄ ነው። ብዙ አሰሪዎች ለመስጠት ፈቃደኛ ስላልሆኑ ማለት ነው። በስራ ውል መሰረት በአሰሪውና በሰራተኛው የሚጠበቅ መብትና ግዴታዎች አሉ። እነኚህም መብትና ግዴታ መጠበቅ ደግሞ ከተዋዋዮቹ የሚጠበቅ ነው። የስራ ውል ስምምነትን አለማክበር ግን በህግ አግባብ አለመሆኑና እንደሚያስጠይቅ ጠበቃና የህግ አማካሪ አዲስ መሐመድ ይናገራሉ። አንድ ስራ ሲሰራ መብትና ግዴታዎች አሉ። እነዚህ መብትና ግዴታዎች በአዋጁ በአንቀጽ 12 እና 13 ላይ በግልጽ ተቀምጠዋል። ግዴታዎቹ በአሰሪውም በሰራተኛውም በሁለቱም ወገን ነው የሚኖሩት ማለት ነው እንጂ በአንደኛ ወገን ብቻ የሚጣል አይደለም። ለምሳሌ የሚያሰራ ሰው የስራ ቦታ ማዘጋጀት፣ ስራው የሚሰራበትን ቦታ፣ ለስራው አስፈላጊ የሆኑ ጥሬ እቃዎችን ማዘጋጀት፣ ለሰራተኛው ደሞዙን መክፈል፣ የሰራተኛውን ሰብአዊ ክብር መጠበቅ፣ ለምሳሌ የሚሰራው አሁን ፋብሪካ ቢሆን የተለያዩ የሰውነት አካላችን ላይ ጉዳት የሚያመጡ ቢሆን ይሄ ለሰራተኛው ደህንነት ሲባል የሚለበሱ ልብሶች፣ ኮፍያዎች፣ ኤኒ
ሚቲንግ እንደ ስራው ባህሪ ማለት ነው እንደ ስራው ባህሪ አይነት መዘጋጀት ያለባቸው ነገር የማዘጋጀት ኃላፊነት አለበት ከዚህ ጋር ተያይዞ ለጤንነት ምርመራ የሚወጡ ወጪዎች ካሉ ወጪውን የመሸፈን ግዴታ አለበት ኃላፊ አሰሪው የህዝብ በዓላትን የሳምንታዊ ረፍትን አመታዊ ረፍትን አስመልክቶ የመስጠት ግዴታ አለበት አሰሪው እንደገና ስራውን በሚለቅበት ጊዜ የሚሰራውን ስራ ሲከፈለው የነበረውን ደሞዝ የስራ አክቲቪቲውን የነበረውን ነገር ገልጾ የስራ ማስረጃውን የመስጠት ይሄ የባሰሪ ወገን የሚጠበቁ ግዴታዎች በሰራተኛው ወገን ደግሞ የሚጠበቁት በስራው ላይ የተመለከተውን ስራ መስራት በስራው ሉና ደንቡ መሰረት ባሰሪው የሚሰጠውን ተዛዝ መስራት እና መፈጸም ለስራ መስሪያ ወይም ደግሞ ፋብሪካም ከሆነ ለዛ አገልግሎት የሚሰጡትን ጥሪቃዎች የደህንነት መሳሪያዎቹን ምናምን በተገቢው አግባብ መጠበቅ ለተገቢው አገልግሎትም ማዋል ለስራ ብቁ የሆነ አካልና አምሮ ይዞ ምናምን አሁን ጠጥቶ መምጣት ስራ ዝግጁ ያልሆነ ስነ ልቦና ይዞ መምጣት ምናምን አይቻልም ብዙ ጊዜ በተለይ እንዲህ እንትን ብለው የሚሄዱ ከሆነ የተለያዩ አምባጓሮች ምናምን የመፍጠር ነገር ስለሚኖር ማለት ነው። ራሱንና ጤንነቱን ለአደጋ የሚያጋልጥ ነገር አለማድረግ ለምሳሌ እንዳልኩሽ አሁን በተለይ ክሬሸር ምናምን ይሄ አሸዋ ምናምን የሚፈጭባቸው አካባቢዎች በጣም ይሄ ሳይነስ የሚያመጡ አፍንጫቸውን የግድ መሸፈን ምናምን ያለባቸው አሉ እና ሆን ብለው ራሳቸውን ለአደጋ በሚያጋልጡ ሁኔታ ወይም የሚቆርጥ ማሽን ያለበት ኤሪያ ላይ እንደዛ ማድረግ የተከለከለ ነው ማለት ነው። ይሄ ሰራተኞቹ ማድረግ ያለባቸው እንትን ነው። ወይም ደግሞ ማሽኖቹ ለአደጋ ተጋልጠው በተለያየ ምክንያት በኤሌክትሪክ መብዛት ማነስ ሊሆን ይችላል፣ በስራ ብዛት ሊሆን ይችላል፣ በአጠቃቀም ችግር ሊሆን ይችላል፣ በሆኑ የሆኑ ነገሮች በመጓደላቸው ምክንያት የስራ ሁኔታው ለአደጋ ሲጋለጥ ወዲያውኑ ይህንን ሁኔታ እንዳወቀ ለአሰሪውም የማሳወቅ ኃላፊነት አለበት። እንዲህ አይነት ነገሮችና አብዛኛዎቹ ደግሞ በአሰሪውም ሆነ በሰራተኛው የህብረት ስምምነቶች አሉ። በተለይ ይሄ በዛ ያለ ሰራተኛ የሚቀጥሩ ፋብሪካዎች ምናምናም ሲሆኑ በህብረት ስምምነቱ ላይ እንደ ስራው አይነትና ባህሪ ይህን ማድረግ አሰሪው ይህን ማድረግ አይችልም ይህን ማድረግ አይችልም ብሎ የሚገልጿቸው ነገሮች አሉ። ወይም ደግሞ በሚኒስትር መስሪያ ቤቶች ወይም በሚኒስትር ተቋማት በንግድ ሚኒስቴር በሴቶችና ህጻናት የሚወጡ ህጎች አሉ። ለምሳሌ ሴቶችን ወይ ወጣት ሰራተኞችን ለመጠበቅ ተብሎ የሚደረጉ ሴፍቲዎች ወይ ጥንቃቄዎች ማለት ነው። እንደዚ አይነት ነገሮችን ግራቀኙ ወይም አሰሪው ሰራተኛውም የመጠበቅ ኃላፊነት አለባቸው ማለት ነው። በተለይ ይሄ እንደኛ ሀገር የተለያዩ ኢንዱስትሪ ፋብሪካዎች አሉባቸው እና በስራ ላይ ሆኖ ሰዎች አደጋ ይደርሱ ከዚህ ጋር ተያይዞ ስለ አደጋው ጉዳይ ካሳ የመስጠት የቀጣሪው አካል ይመለከተዋል። እጅ ማጣት፣ እግሬ ማጣት ነገሮች አሉ። የተለያዩ ትንሽ የሚሆን ትልቅ እስከ ህይወት ማጣት ድረስ ይደርሳሉ አደጋዎች። አንድ ይሄ ነው። ሁለተኛው ደግሞ ሰራተኛው ተቀጣሪው ራሱ ለስራ የሚውለውን ንብረት ለግል ለተለያዩ ነገሮች መጠቀም አለ። ስለነዚህ ጉዳዮች በስራ ላይ በሚደርስ የስራ አደጋን በተመለከተ ማለት ነው። የደረሰው ጉዳት በከፊል ሲሆን ሙሉ አካል ጉዳተኝነት ሲያመጣ፣ ሞት ሲያመጣ ምን ይሆናል? እያንዳንዱን ስቴፕ በቦርድ ተወስኖ የሰውየው የመስራት አቅም እና ሌሎች ነገሮች በአግባቡ ተፈትሸው ካሳ ኮምፐንሴሽን አለው ማለት ስሌቱ ሁሉ ተገልጾ ማለት ነው። ስለዚህ በጣም እንደውም ዝርዝር የምንላቸው ህጎች ያሉት እዛ ላይ ነው ማለት በቃ እያንዳንዱ ነገር ለምሳሌ በእጁ ስራ የሚሰራ ሰው ወይም ደግሞ አገልግሎት ላይ የሚያውለው እጁ ሆኖ እያለ እጁን ተቆርጦ እጁ ላይ አካል ጉዳት የደረሰበት ሰው እንደ ሌሎቹ አይደለም። ራሱ ስሌቱ የሚሰላው ኦኬ። ሯጭ የሆነ ሰው እግሩን ከቆረጠ እኮ በቃ ቆመ ማለት ነው። ያኛው ሰውዬ ቶታሊ ፕሮፌሽናል መሆኑን አጣ ማለት ነው፣ ወይም ያንን ኤሪያ ሳጣሽው ማለት ነው። እና ታይፕ የምታደርግ ጸሐፊ ከሆነች በስራ ምክንያት እጇ ቢቆረጥ ወይም ድርጅቱ ላይ በተፈጠረ ስህተት ምክንያት እጇን ብታጣ ቶታሊ ይቺ ሰው በቃ እንጀራዋን ያጣቸው እና ኢቭን የስሌት ደረጃው ራሱ በጣም የተለያየ ነው የሚሰላበት ማለት ነው። የተጎዳው ሰውዬ ጸሐፊ ነው ወይስ ደግሞ ተራ የጉልበት ሰራተኛ ነው የሚለውን በደንብ ማየት ይጠይቃል። አሁን እዚህ ጋር ባለሙያዎች በጣም ትልቅ ድርሻ ነው ያላቸው። ምኑ ነው የተቆረጠው? ኦኬ እጁ ተቆረጠ፣ በቃ እንደ ማንኛውም ሰው እጁ ተቆረጠ ብሎ የሚሄድ ከሆነ ዳኛውም እጁ ተቆርጧል ብሎ ሊሆን ይችላል ካልኩ የሚያደርገው ገባሽ። ነገር ግን የተቆረጠው ሰውዬ ይሄ ማለት ምን ሚና ነበረው የሚለውን ግን ማየት ያስፈልጋል። ቅድም እንዳልኩሽ ነው፣ አሁን ሯጭ የሆነን ሰው እጁን ጣቱን ማጣትና እግሩን ማጣት ቶታሊ የተለያዩ ናቸው በውጤት ደረጃ ማለት ነው። እና በዛ ደረጃ ነው በተለይ አሁን ህይወት ማለፍ ከሆነ ቀሪው ቤተሰቦች ልጆች ካሉ እናት አባት መጠየቅ ትችላለች። አዎ ይችላሉ፣ እንዴ ምንም ጥያቄ የለውም። ለምሳሌ እንዳልኩሽ ከፊል አካል ጉዳት፣ ሙሉ አካል ጉዳት፣ ሞት ተብሎ አሁን እንደውም ማን ይወስዳል? ወራሾች ራሱ በደረጃቸው ማን ይወስዳል? የመጀመሪያ ደረጃ ልጆች
አምራሾች ከሌሉ ቀጥሎ ማን ይወርሳል ሚለውን ጨምሮ ነው ዘርዝሮ የሚያስቀርበው። ስለዚህ መብት ነው፣ ምንም ጥያቄ የለውም። ለድርድር የሚቀርብ ጉዳይም አይደለም። ወራሾች በዚህ አግባብ ጉዳት ሲደርስ ሄደው ጠይቀው ምናምን ይወስዳሉ፣ ይወርሳሉ። አድማጮች፣ በኦሮሞ ባህልም በዳይ ለተበዳይ ጉማ ሲከፍል ተጎጁ ምኑን እንዳጣ ምን በደል እንደደረሰበት ይታያል። ለምሳሌ በእጅ ጣቶች እንኳን የሚከፈለው ጉማ ወይንም ካሳ ይለያያል። ለቀለበት ጣትና ለጠቋሚ ጣት እንኳን ጉማ እኩል አይከፈልም። የስራን መገልገያ ተሽከርካሪ ሊሆን ይችላል፣ ኮምፒውተር ምንም ነገር ሊሆን ይችላል። ለግል ጉዳዮች መጠቀም አለ ያስጠይቃል። እንዴት ነው የሚል በቃ የስራ መኪና ከሆነ የተሰጠው ለስራው አገልግሎት ብቻ ነው መዋል ያለበት፣ ለሌላ አገልግሎት መዋል አይችልም። እና እንደውም ከስራ ለማሰናበት ሆን ብሎም ሆነ በቸልተኝነት ነው የሚል አንዳንድ ጊዜ ለእውቀት አጥሮት ራሱ ቸልተኛ ሆኖ ራሱ የድርጅቱን ንብረት ያላግባብ መገልገል አይችልም። ኮምፒውተር ሊሆን ይችላል፣ ላፕቶፕ፣ ኤኒቲንግ ምናምን ሊሆን ይችላል። ለተሰጠው አገልግሎት ብቻ ነው መዋል ያለበት ተብሎ በህጉ ላይ እንደውም ለማሰናበት ሰውየውን ከስራ ለማሰናበት እንደ ምክንያት እንደ በቂ ምክንያት ሁላ ነው የሚወሰደው በህጉ። እና እዚህ ላይ እንደውም በጣም ብዙ ሰው ጥንቃቄ አያደርግም። ለድርጅት ተብሎ የተሰጠን ሞባይል ለግል አገልግሎት መዋል፣ ለድርጅት ተብሎ የተሰጠን ላፕቶፕ ምናምን፣ ስምምነቱን አንደርስታንዲንጉ ካለ ልትጠቀሚው ትችላለች። ከዛ ውጭ ግን ለግል አገልግሎት ያልተሰጠውን ወስዶ እሱን ቀየጫን ማመላለሻ ምናምን ሊያደርገው አይገባም። ማለት የሚያመጣውንም ጉዳት አብሮ ማየት ያስፈልጋል ማለት ነው። እንደ ኢሹ እና እንደ ሁኔታው የሲሪየስነት ደረጃው ከፍ እያለ ይሄዳል። አሁን የህክምና ተቋም ከሆነ በጣም ሲሪየስ ነው። ምክንያቱም በሰው ህይወት ላይ የመወሰንና ያለመወሰን ነው የሚሆነው ኢሹ ማለት ነው። ሰውየው በተባለበት ቦታና ሁኔታ ላይ ባለመገኘቱ ምክንያት ለምሳሌ የሌሊት ተረኛ የሆነ ሰው ምናምን ሊሆን ይችላል። በቸልተኝነት አሁን አይ በቃ ምንም ማንም ሰው ኮንሽስ አይደለም ወይም ደግሞ ብዙ ክትትል አይደረግብኝም በሚል ሂሳብ በቸልተኝነት ባለመኖሩ ቦታው ላይ ባለመኖሩ ምክንያት ወደ ሌላ የህክምና ወደ ተሻለ የህክምና ቦታ መወሰድ ያለበት ሰው ሳይወሰድ ቀርቶ ቢሞት ያ ሰውየው ኃላፊነት ያመጣበታል። የፍትሐብሔርም የወንጀልም ኃላፊነት ያመጣልና የጉዳዩ ደረጃ ትንሽ ከፍ ያለ መሆኑንም አውቆ ሰራተኛውን በጣም ጥንቃቄ አድርጎ መስራት ያስፈልጋል። እንደተመደበበት ቦታና ሁኔታ ማለት ነው። ስለዚህ በጣም ሲሪየስ ነው እንዳልነው፣ ዝም ብሎ እንዲህ በቀላሉ ኢሶኬ ብለሽ የምትታየው ጉዳይ አይደለም ማለት ነው። በአሰሪና ሰራተኛ መካከል የተደረገው የስራ ውል በተለያዩ ምክንያቶች ሊቋረጥ ይችላል። በህግ በተዋዋዮቹ ስምምነት፣ በአሰሪ ወይም በሰራተኛው አነሳሽነት ወይም በህብረት ስምምነት የስራ ውል ሊቋረጥ ይችላል። በአዋጅ ቁጥር 1156/2011 27ና 28 ላይ በግልጽ እንደተቀመጠው ያለማስጠንቀቂያ የሰራተኛ ውል ይቋረጣል፣ በማስጠንቀቂያም የሰራተኛ ውል ይቋረጣል። በአሰሪው አነሳሽነት የስራ ውል ይቋረጣል፣ በሰራተኛው አነሳሽነትም የስራ ውል ሊቋረጥ ይችላል። በተለይ ያለማስጠንቀቂያ ለምሳሌ የስራ ውል ይቋረጣል የሚልባቸው ምክንያቶች በጣም በርካታ ናቸው። ለምሳሌ የሰራተኛ የስራ ሰዓት ማክበር የማይችልባቸው ተደጋጋሚ ጉዳይ ሲኖሩ፣ በተለይም ደግሞ በስድስት ወር ውስጥ ለስምንት ጊዜ የስራ ሰዓት ካላከበረና በጽሁፍ ማስጠንቀቂያ ከተሰጠው ሊሰናበት ይችላል ከስራው ማለት ነው። በአዋጁ ከተመለከቱ ለምሳሌ የአመት ረፍት፣ ልዩ ልዩ የበዓል ረፍቶች ምናምን ውጪ ከአምስት ቀን በላይ ሲቀር ሰራተኛው የማታለል እና ሌላ አይነት ተግባራት ሲፈጽም የሌላ ሰውን ወይም የራሱን ብልጽግና ለማግኘት ሲል ንብረቱን ገንዘቡን ያለ አግባብ እየተገለገለ እንደሆነ ያሰሪውን ማለት ነው። እንዲህ አይነት ነገሮች ያለማስጠንቀቂያ ለስንብት ከሚዳርጉት ውስጥ ነው። እንደገና ደግሞ የሰራተኛው የስራ ችሎታ በተለያየ ምክንያት ቀንሶ ሲገኝ፣ ይሄ ማለት ምንድን ነው? ለምሳሌ የምርት ጥራቱ ቀደም ሲል አሰሪውና ሰራተኛው በተነጋገሩበት መንገድ አልሆን ሲል፣ ወይም ደግሞ ይህንን ለማድረግ የሚችልበት አቅም ሰራተኛው አቅም ሲያጣ፣ አቅሙ በተለያየ መንገድ ሊሆን ይችላል። በጤና ምክንያት ሊያጣ ይችላል። በቴክኖሎጂ ምክንያት ሊሆን ይችላል። ለምሳሌ ፋሚሊያር ላይሆን ይችላል ከቴክኖሎጂ፣ ወይም ደግሞ አሰሪው ከሚፈልገው አዲስ ቴክኖሎጂ ጋር ራሱን ማምጣት የማይችል ስታተስ ሊሆን ይችላል። እንደዚህ አይነት ሲሆን እንደ ጥፋቱ ክብደትና እንትን ጸባጫሪነት፣ አምባጓሮ መፍጠር፣ በወንጀል ተጠያቂ ሆኖ መገኘት፣ በሌላም ሊሆን ይችላል። በሌላ ከድርጅቱ ውጭ በሆነ ምክንያት ከአንድ ወር በላይ የሚያሳስር ነገር ሲኖረው፣ ሆን ብሎ ደግሞ የድርጅቱ ንብረት ላይ ከባድ ወይም ደግሞ ቀላል የሚባል በቸልተኝነት ንብረቱ ላይ ጉዳት እንዲደርስ። አሁን ቅድም ግዴታቸው ነው ካልኩሽ ውስጥ ለምሳሌ የሆነ ማሽኑ ላይ አደጋ የሚያደርስ ነገር ካየ ማሳወቅ፣ አደጋ እንደሚያደርስ የሆነ በጣም ትልቅ እቃ እንደሚሰብር እያወቀ ኤክስፐርት ሊሆን ይችላል ወይ የማሽን ኦፕሬተር ምናምን ሊሆን ይችላል እያወቀ በተገቢው ጊዜ ሳያሳውቅ ከባድ የሆነ ቸልተኝነት ፈጽሞ እንደዚህ አይነት ነገሮች መሆናቸው ቢታወቅ ያለማስጠንቀቂያ ሊሰናበት የሚችልበት እድል ይኖራል።
باسری نسرات نیاز کوتر اسران تامساس دست هزبار ولتشی اسراند به هج مسرت یس راول یمیقارت آبادچون مکنیاتو چیز رزرد میام جمع راول لتو سنسرا یتدرجه یس راول باولو یتتکسو سرا سیالق لمسالی سراو یکونترات که هونه یتیازل لتوول لتو سنگیزی تبلو یتیازو گیزی ساعت سیالق یس راولو یقارت آلوینم دمو یک امال مالت ناو اندیوم سرات نیاو حیوتو سیالف باتچ اماریم دمو سرات نیاو بال و هج مسرت به طورت عصی سنابد به مکسر وین بلی لامکنیت درجه تو سیزگا سرعتنیو کفیل وینم دمو مولو یا کالگودات در صوبت لمسرات علم چالو سیر رگاگت یسراول به هج اقباب لیکوارد ایچلال به مستنگه که ادگمو میسنابد تو بطره مو اقباب هل لمساله یه چلو تاو مکنسو سیگن درجه تو راسو مشاشل سیاسفلگو یه تلی یه سلطانا وی ما دیسک هلو تمیاسفلگونو سیگن وی درگمو یه تین نت متاوکسیگت مو درجه تو دلیل و تاسیزوار لمساله تدارو منورو زیهونو درجه تو به تلی ای مکنیت وی مکلیلا کمپانی گار مرجرگو به تلی ای مکنیت لیون چرا دلیل و تاسیزوار تزوارو مسراتی الچاله که هنر یا سراتن یا یزوتی نبرو یه سرامه دب دمو به بکی مکنیت لی سرز وی لی تات فیچل اند زاینات هونی تا وچویم دمو درجه تو به قامین نت ویم لگی جای نت سیزگا ویم دگمو یه مرتان من نت زدین لامک ایر تکنیکال نو ایه انتونو اگلالت اومندنو لمسالی یه وحاسی مرتی نبر فابریکا و ده جوس و ده منامن عینت منامن بیهون لیلا و لیلا یکی کیمیکالی میچامامری منامن عینت لیلا و کاتمی فلگ لیون چل زیلای سوچون مک انس کدیتا و این سرعتی چون مک انس کدیتا سیون بات این عینت نگاروش سینورو یه سرعتی چه کنن سالی نورو چل علما با ماست انگه کسیون که از سریو میت بکونه گاروش سالو آنگری یه ماست انگه یه سرعت از کم تو الهجو ماله تنو دزی عینت نگاروش مثلاً یه لیال ماست انگه که ما بارر نه و ماست انگه ما بارر بلو ما از کم تو الیه گیزه گذاهم مالو آهن آواج کوتور راست آن دام سه دست سالاس هم مست منم نکبابی به مولو این نونو میگل صوت ماله تنو سالاس عرات مرهو به صوف ماستن که ماست فعال بات مهونون ماستن که اون سیست درمون دیتار گویستاو اندامتی کویی سرعتنیا یان دور ماستن که سیست اول هولت تامت نکذاب لایاگلگل سرعتنیا اند سرعتنیا اون داغلگلو گیزی گیزی ویچ امره دار هولت تور ماستن که میست اول سوس تور میست اول اند زیاده درگه باجو انک سالاس هم مست لای بگلت یامه تا چونی تکسه اول مسکت کتار به گیزی زیم روس کندامتی هلاون یه سالاس هکن اول مسکو هولت تامتی هونه درمون دزیاله سلیتون به کابزر زراس کم توتال ماله تنو نه اندزی سیهون سرعتنیوم کدمو یزگاجل لکال مس یه سنبت ایشویال مهونون کنشسیونا لیروچن سرایچی فلگال لیروچن ماراچوچن لیروچن آرنجمنتوچ مادرگندیچل یادرگال کذا کالونگه منیونان میلون آبرن مایتنشلال لنزیلا لمساله اسریو این سرعتنیو ماست اینکه اون بایست او منی یادرگو اوکی یهول تور ماست اینکه که یه مستد گدی تایل لبته اسری سرعتنیو سایست آنکه کو ماست نبود کفلگه یه ماست نبود بتن مکنیت تکسو یهول تور ماست اینکه گیزیون کفیا ودگن زبکایرو ماست نبود چل سرعتنیو مالت رو سرعتنیو اندندی او لوت انفلگو ملکسی فلگ که سرعتنیو با کلیس بافق عدنی نت کملک گرتایزو تمسه ساینو سرعتنیو می ماست اینکه گیزی مست تعلب بات اسریو لمسالی سرعتنیو لین بلو سراوس موزلیه در لینو بلو یاله سرعتنیو دنگت نستو عایز بک ازاری سرامل کالبی میل که هونه ماست اینکه که مست تعلب بات گیزی لمسالی یاندور ماست اینکه مست تعلب بات سرعتنیو یاندور دموزو تکرت آنو میست تو کفیا کاله میکوی میست تو مالت نم مکنیاتم یاد رجت یا سرعتنیو دنگت به موت آتوم مکنیات میدرس بر کیساراله لیلا سرعتنیم امروم کتروی هون بتفت آن نگر عین تو ما ماست که کلی نبرد بتن گیزی اندیا گنجی نو وان نوی ماست اینکه علاما هولتوم اسریوم سرعتنیم تجربیون یه زگج سرگو اندیه دونو اسریوم سرعتنیم یه دل بلوس لمسه لیلا سرعتنیم دیکاتر لیلو چه مارا چوچن دیای نو سرعتنیم دمو لسانه بتنو بلو لیلو چه مارا چوچن لمساله اکونومیکالی تکرای بیون آن وری آنو بتاقو سرعتنیم کفیال کفلم بیبل میفت روک اوس کلا لادرلم سلزی اندیای نت گرک اینونو میاسکده دو ماله تنو سرعتنیم ماست اینکه اس مست تعلب بد کالونه تکورتون میستاو کفیا کاله تکورتون میستاو کالونه کفی یون کفلون میوتا یه سو چن گله سباوی هونیتا مزنو یسراول علم فزمم هونه یسراول ماقارد به گست ایگل سوطان مسرات عدرگو سیتوچ سراون مسراتی یه چالوگن کمینور باچو تفدراوی نه محبراوی حالا فی نتوچ گار ایایزو علم اگترم هونه یسراول ماقارد یست ایگلی لالو تبک انه یه گم مکاری عدیس محمد فسر نسراتنیا واج انگز اسرام سلای مروهو من درم سلش بسراتنیوش مکاکل یونت مادرگ مای چال مهونو بیهراتچون زراتچون کلمن سوطان هایمانو سنی پلیتیک آمریکا کردن، HIV ایدسن، یا کال گذاشتن این نتن، اینا لیلا هونیتا، لیلا هونیتا، مسارات به مادرک، سرعتی یا اون به کل نت، یه مستنگر، ویم دمو اکل هونیتا، یه میاسکارن،
ወይም ደግሞ በሚያጠብ ሁኔታ ማስተናገድ አይችልም ነው የሚለው። ይሄ ማለት ምንድነው መሰለሽ? ለምሳሌ አንድ የሥራ እንትና ወጣ አመለከቱ ሰራተኞች፣ ከዛ ውስጥ አንዷ ነፍሰ ጡር ትሆን ትችላለች። ነፍሰ ጡር የሆነችው ሰራተኛ የምትመዘነው ነፍሰ ጡርናት አይደለች የሚለው ተጀምሮ እስከሚጨርስ ሚዛን ውስጥ አይገባ። ያቺ ሴትዮ ለተባለው ፖዚሽን በተባለው የትምህርት ደረጃ በተባለው ውጤት መሰረት ኮምፒት ታደርጋለች አታደርግም ነው ሚዛን ውስጥ የሚገባው። አሁን ሌላ ሁኔታን ብሎ የገለጸው እንደዚህ አይነት ሁኔታዎች ነው። አሁን አሰሪው ሲመጣ አይችማ በቃ ነፍሰ ጡርናት አሁን ትወልዳለች ምናምን ረፍት ጠይቀኛለች ምናምን የሚለውን ግምት ውስጥ አስገብተው አድሎ ማድረግ የለበትም ነው ጨርሰው ማለት ነው። ኦኬ፣ በተግባር የምናየው ግን በተቃራኒ ይሄ በጣም ህገ መንግስታዊ ኢሰብአዊ የሆነ ተግባርና ተገቢ ያልሆነ በጣም መታረም ያለበት ነው በየትኛውም መለኪያ ማለት ነው። ኦኬ፣ አንድ ወዳጄ የደረሰባት ገጠመኝ ነው ስለዚህ ጉዳይ እንዳነሳ የሚያደረገኝ። ልትቀጠርበት ሄደች ድርጅት ተወዳድራ መስፈርቱን አሟልታ አለፈች። ግን በቃለ መጠይቅ ጊዜ ምንድነው ያሏት? በ2 ዓመት ውስጥ የመውለድ እቅድ አለሽ ወይ? እቅድ ካለሽ አንቀጥልም አሉ። ይህ እንዴት ነው የሚታየው? እሱ ነው ይኸውልሽ፣ አሁን አዋጁ ያስቀመጠው ይሄን እንደዚህ አይነት ሁኔታዎችን ነው። ኦኬ፣ አሁን ሴትየዋን ይሄ እኮ በቃ ኢሰብአዊ የሆነ ድርጊት እኮ ነው። በተፈጥሯዊ በሆነ እንትኗ ላይ ነው የመጡባት። ገብቶሻል አይደል? ይህንን መሰረት አድርጎ መደራደሪያ ማድረግም አይቻልም። ለሚቀጥሉት 2 ዓመታት እኮ አዎ የመውለድ እቅድ አለኝ ካለች ያንን ስራ አታገኘው። ስለዚህ ይህንን መሰረት አድርገው በዚህ አግባብ እንደ ጥያቄ መነሳቱም ህገ ወጥ ነው፣ መታረምም አለበት። አዋጁን በግልጽ ያስቀምጠው እንደዚህ አይነት ጉዳዮችን ለመከላከልም በማሰብ ነው እና ተገቢም አይደለም። እንደውም ይውልሽ አንቀጽ 87(6) በማንኛውም ሁኔታ ነፍሰ ጡር የሆነችበት ጊዜ ኢቭን ሰራተኛ ሆና ራሱ ነፍሰ ጡር በሆነችበት ጊዜ ካለው ጊዜ ጀምሮ ማለት ነው ወልዳ እስክትነሳ ባለው 4 ወር ውስጥ ማሰናበት አይችልም። ጨርሶ ማሰናበት አይችልም ይችን ሰራተኛ ማለት ነው። እሱ ብቻ ሳይሆን በአንቀጽ 29(3) ለምሳሌ አንድ ድርጅት ኪሳራ ደረሰበት፣ ኪሳራ ደርሶበት የሚያሰናበታቸው ሰራተኞች ኦርደር አስቀምጧል። መጀመሪያ ይሄ በቃ ሙሉ አካል ያላቸው ሰርተው የሚችሉ ምናምን፣ ሁለተኛ እንደዚህ የሆኑ፣ ሶስተኛ እንዲሆኑ ምናምን። መጨረሻ ላይ ድርጅቱ ከስሮ እንኳን የመጨረሻ ድርጅቱ በቃ መቀጠል የማይችሉ መሆኑ ሲረጋገጥ የሚሰናበቱ ነፍሰ ጡር ሴቶች ናቸው። የሚዘጋ ከሆነ ብቻ ነው ነፍሰ ጡር ሴቶች መባረር የሚችሉት እና ህጉ በዚህ ደረጃ ነው ጥበቃ ያደረገላቸው። በጣም ብዙ አሰሪዎች የስራ ውል አይሰጡ። የስራ ውል ባለመስጠታቸው ምክንያት በጣም ብዙ ሰውም ጥያቄ ያነሳል ማለት ነው። ውል የለኝም፣ ኦልሞስት 2 ዓመት ሆኖኛል፣ 3 ዓመት ሆኖኛል ከድርጅቱ ጋር ስሰራ ምን ላደርግ ምናምን። ምን የሚያስጨንቅ ጉዳይ አይደለም። አንቀጽ 7 ላይ የስራ ውል መኖር አለበት ይላል ህጉ። ከሌላቸው ምን ይሆናሉ የሚለውንም የስራ ውልም ባይኖራቸው እንደ ማንኛውም የስራ ውል ኖሮት እንደተቀጠረው ሰራተኛ እኩል ሲሰናበቱም፣ እረፍት ሲጠይቁም፣ የበዓላት እረፍትም፣ የወሊድ እረፍትም፣ የአካል ጉዳትም ማንኛውንም አዋጅ ቁጥር 1156 2011 በተደረገው ድንጋጌ መሰረት ውል ስለሌለ እንደዚህ አይደረግም። ምክንያቱም ህጉ አብዛኛዎቹ አሰሪዎቹ የስራ ውል ስለማይሰጡ ያንን መነሻ አድርገው ነው ይሄ ውል የተቀመጠው። ውልም ባይኖርህ የሙከራ ጊዜውን ጨርሶ ስራ የቀጠለ ሰራተኛ እንደ ማንኛውም እንደ መደበኛ ሰራተኛ ነው የሚታየው። በዚህ አዋጅ መሰረት ትሪት የሚደረግ